ጋ ራሴን ለማጥፋት ከፎቅ ላይ ዘለው ወድቀን ነው አግኝተን እዚህ አመጣን። እና ደህና ነኝ። እኛ ምሱን ለማወቅ የደም የሽንት እንዲሁም የሰገራ ምርመራ አድርገንልህ ነበር። እንዴት ወሰዳችሁ? እና ውጤቱ እንደሚያሳየው ጤነኛ ነህ። ሆኖም አንዳንድ አጠራጣሪ ነገሮች ስላየሁብህ አንዳንድ ጥያቄዎች ይጠይቃል። እሺ፣ ራስህን ለማጥፋት ምን ገፋፋ? አረቄ? ኖ ሳይሆን፣ ምንድን ነው ምክንያቱ? ሚስቴ ጥላኝ ሄደች። ማንም ሳያጃጅም። ቆይ ቆንጆ አይደሉም እንዴ? አዎ። ሚስቴ ለምንድን ነው ጥላኝ ሄደች? የጎሮዳ ክትባት አልተከተብክም ብ አልተከተብክም እስካሁን? አሁን ገና ምትለት ትችላለሽ። ለቤተሰቦች አታስበን፣ ለትውልድ አታስበን። ተረጋጋ ዶክተር፣ ተገደብ። እሺ ተማሪዎች፣ ክላሳችንን ከመጨረሳችን በፊት ስለ ቅርሶቻችን ጥያቄ ካላችሁ። ቲቸር፣ ዘይት ሲል አልገባኝም። ምንድን ነው ዘይት? ጥሩ ጥያቄ። ዘይት ሲባል ሰምታችሁ አታውቁም? በተለምዶ የሞተር ዘይት ነው እንዴ? ቲቸር፣ አይደለ። ዘይት ማለት በድሮ ጊዜ እናት አባቶቻችን፣ አያቶቻችን ምግብ ለመስራት የሚጠቀሙበት ግብአት ነው። ወጥ ለመስራት ሽሮ፣ ምስር ምናምን፣ እነዚህ ለመስራት የምንጠቀምበት ግብአት ነው። እሱ ነው ሽሮ ውስጥ ዘይት። ምግብ ያጣፍጣል? ወጡን ያጣፍጣል? አዎ ምግብ ያጣፍጣል። አሪፍ ነው። መቼ ነው የጠፋው ዘይት? ቲቸር፣ በኢትዮጵያውያን አቆጣጠር 2014 ዓመተ ምህረት ልበለው ብቻ፣ ያኔ ኑሮ ተወዶ የዘይት ዋጋ ናረ በጣም። ዘይት በዛ ጊዜ በጣም ውድ ከመሆኑ የተነሳ የቅንጦት ምግብ ሁሉ ሆኖ ነበረ። ቲቸር፣ እና መቼ ነው ሄደን የምናየው? ኔክስት ዊክ አዲስ አበባ ሙዚየም እንሄድና ሉት ቅርሶች መካከል ዘይት፣ ሽንኩርት ምናምን ቼክ ማድረግ እንችላለን። በኔክስት ዊክ ተዘጋጁ ብቻ። በቃ ጨፈርኩ እኮ ወጣ ጨፈርኩ። እኔ ከዚህ በላይ አልጨፍርም። ለምድሮ ግን አልችተልትሽ ማጫ። እኔም አፈራለሁ። ማን አባቱ እንደመሰሪ ማንም እኮ የሚያስፈር የለ። እኔም አፈራለሁ። ዶስ ሞቶች እናትሽን ደስ ይበላል። ወጥተሽ ከልጆቹ ማጫ። ደግሞ መጨፈር አልችልማ። ነይ ምንድን ነው የሚያስፈራሽ? ብዛ ላይ አትፍቀደስች ደስ ትዳሽ ያስፈታባ ያሽስቲ ያሽ ነገሩ መጀመሪያ ምን ያጠፋው? አንቺ እንደዚህ አይነት ቦታ ልጅ መምጣት ይ ወይ በትምህርት ሻላስ ደስስ ወይ ጨፈረሽ አትደስስ። ምን ኬሱ እንደምትሆኝ እንኳን አይታወቅም። ተልኳለሽ እናቺ ሄድሽ አቃጣት ምንሽ ሰው ማለት እንደዛ ምንሽ ሰው ማለት አጨፈረም ሳፉ ነው። ዝም ቢያንቺ አሽራጥፈሽ አለ ነገር አይደለም። እንደዚህ ማርሽ አለ ምክንያት አይደለም። ምን እንደም ቢምት እኔ ምን አለ ብታስደስች እናቺ አይደለም እንዴ? ወጥሽ ጨፍሪ ብለሽ ምን ችግራል? ሄድሽ ጨፍሪ እስቲ። ያቸው እነዚህ ልጆች አሁን አይን ቀቅለው ራሱ ይበላሉ። አይን ቀቅለው ይበላሉ እነዚህ ልጆች። እኔ አፍራለሁ። አትካኪብኝ፣ ወደዛ አትካኪብኝ። እስኪ አሰድብኝ። ተልኮማ አለሽ ተስብሪያ ቀለው ለዚህ ነው ማኑ ኤ ማን፣ አረ የሆነ ያበደ ትሬንድ እየሰራው ጣጣ ነው። ከቻ ሰው ለአድናቂዎች እያሳየ ስብራት ነው። ስብራት ማ ያሳይህና ውጣ። ተቀበል አልኩህ። ተሰብሬ አውቃለሁ። በል ተሰብሬ አውቃለሁ። አዎ ጎበስ፣ ጉዳቱ ከባድ ነው። ጉዳቱ ከባድ ነው። ተይ በማርያም የምር ልታስገቢው ነው? ጌታ የምር በኢየሱስ የምርሽና
ወይኔ አምላክ አቀልጃ አረ ውሎሽ የት ነው ጓደኛዬ የት ነው የምትዩ የምር ገባ እንኳን ስፊት ነስተሽኝ ድሮማ አይነፋ ምን ነው እሷ ግን ለምንድን ነው ጥላኝ ሄደችው እኔ ምን አውቄ አሁን ስራሴ ላጠፋ ለሴት ብላ ይኸውልህ እኔ ሆነ ያውቃለኝ ዘናፈት ያደርጋል የሆነ ሰውዬ እኔ አላቸው ኖ የሚጭስ አይደለም ኪኒን ነው እውነትህን ነው አሁን ከሞክረው ጸዲ ነዋ እኔ እንጃ ግን ምን አውቄ ማንበብ ወዳለው በጣም በጣም ዋና በጣም የምወደው ምን አነበብሽ ታለ ወይ እንትን ይሄ ኋላ ቀር የሆኑ መጽሐፍ ምናምን ነገር ማንበብ አልወደም ያው ዘመናዊ የሆነ ነገር አላለ ፌስቡክ ላይ ኢንስታግራም ላይ ፖስት የሚደረጋውና ኮመንት የሚባል ነገር አንድ ነገር አያቀተኝም ጽኒ አዲስ ኮመንት ነገር ካለ ፊፊ ጋር ደውሉ ነው የሚባል በዚህ በጣም አንባቢ ነው ተወዳዳሪ ዋናም እንደዛ ፋና በዚህ ውድድር በምን ያሸነፍሽ ይመስልሻል እንግዲህ እኔ በችሎታዬ በቁንጅናዬ በጭንቅላት በአስተሳሰብ ለሰዎች ባለኝ ጥሩ ቀና አመለካከት ምናምን ብዬ ነው የማስበው ሰዎች ብዙ ያወራሉ አይ ዶንት ኬር በዘመድ ነው ምናምን እገል ነው አለው በቃ ማንን ከድር ያንን ይሄ ነባ የሚሉት ቁልቁለት ራስ ነው ምን አረገ አረም ነው ማን በቃ ሰፈር አግኝቼው ያንን ኩስኩስ የሚለውን ቀልዱን አልቀለለብኝም እናንተ ምን አረክ ልገለው ነው የሞከርኩት ይኸውልህ ሰው ግን እጅ ላይ እንዳይሞት ነገር ያለ አረም ነው ማን እኔ በቃ መጨናነቅ አልወድም በቃ ከጫረም ጫረ ገባህ በቃ በአፋን ሁሉ ቆይ ግን እሱ ልጅ ምንድን ነው ስራው ሰፈር አይጥ ሲያስቸግር ምናምን ይጠሩታል ይገላሉ የሰፈር ስም እኮ እንደውም ዘራ እኮ ፋጡ ማነቻች ማ የሱበ እና ግን ምን ብሎ ነው ነባ አርኖ ማን ውሸቴ ነው የታልስ ፋጡማ የኔውድ ፍቅር ስራ አለልኝም እንዴ ዛሬ አዎ እባክህን የቀበሌ ስራ ተውኩት እሱን ስራ ስተሽ ምን የቤት እመቤት ልትሆኝ ነው የቤት እመቤት ሳምሪ ይቀራልሽ ስራ የለም ያው ሁላ የሚንጋጋው ሰው ሆነ እንትን ሊጠይቃችሁ ነው የመጣው ሆስፒታል ነው እንዴ በቃውን እሱን ተውና የላሹ ቤር ሊሆን ነው አለፍኩ እኮ ተመትን ይሆናምና ነገ ጀምር ይጠብያለሁ አራቀልጅ ባሹ ቤር ልትሆኝ ነው ለዛ ነው እንደ ችግኙ ነው ያፈላችሁ እንደ ዘመኑ ሹፌሮች አትክልት ልታቂ ሽልሽ እንትንስ ብታረግ ይሄ አራውን ሐረግ ቤት ውስጥ ያለው ነው ስለዚህ እሱን ደሞ ብታረግበት መስኮቱ ላይ ቢወርድበት ይርቅ አንተ ቀልድ ነው የሚያስከው ሁሉ ነገር ላይ በቀልድ ይርቅ እየቀለድ ካለ ይሄ ምታጥሩት ወሳላ እሱ ጋር ትንሽ ቀደድ አስደርገሽ ጃኩዚ ነገር አድርገሽ ዛዛፍ ይያስ ባትክ ይሄ ይትናጂ አንተ ደሞ ቀበሌ ሰራ ከብል ትጫወት እዚህ ደሞ ትደን እንዴት ነው ምታረገኝ እንዴት ልታረገኝ አሪስተራሮን ቀለ ሶስትና ሳሙና ሊቀር ነው ወይስ እሱ ነገር አሁንም አለ አይፈቀድም ማለት እሱ ነው እኮ ሌላ ምን አለ ምን ሶስትና ተሸከመን እንጂ ሰላም ሰበር ዜና መንግስት 40 ሚሊዮን ሊትር ዘይት በቅርቡ ወደ ሀገር አስገባለው አለ ነገሩ ወዲህ ነው እኛ ስንት ነን 160 ሚሊዮን አካፍሉት ስማ አንደከው ካዋለች ሰሞን ልጆች በጣም እየተሰረቁ ነው ከዚህ ሰፈር አንዲት ሰው መንገድ ላይ ና የእንትናን ቤት አሳየኝ ከረሜላ ልግዛል ቢልክ እንዳትሄድ ለምን?
ሲሰርቁህና አይነገን ያጠፉትና ለማኝ ነው የሚያረጉክ። ነገር ያለ አብዲ አይ እዚህ ሰፈር የነ ቴዲን ቤት ታቀዋለሽ? አሳየን ቤታቸው ክረሜላ ገዛለሁ። እንዴ አብዲ ምን ነው? የኔ ውድ እንዴት አደርሽ? ጭንቅል ጭንቅል ነው አሁን ከእኔ ማገባት እኮ። የት ሄደሽ ነበር አንቺ? ምን ባክህ ትራስ ልገዛ እኮ ትችል። እንዴት ራሱን በሙላ ጭንቅል ነው አጎርጉዶ አጎርጉዶ እኔ ስተኛበት የብዬ ጉርጓድ ውስጥ ይገባል። የእንጨቱ እናሰራለት እንዴ ወይ? አይበቃ ይህንን እንቆልፍበት። ረረረ ጭንቅሎ ረ እንቆልፋለን ጭንቅል ከሱስ ነፃ ወጣው ባይዘይ ከድር ሱስ እኮ የለብህም። አር ኖ ማን ጧት ጧት ምተኛው እንቅልፍ እኮ በቃ ልክ አይደለም። እና ምን አገናኘው ከሱስ ጋር? ግራ ቂጤን እኮ ይሞቀኛል። እኔ ግን ሱስ መሰለኝ። እና እሱ ከሱስ ጋር ምን አገናኘውሽ? እሺ ፋጡማን አወቃት? ያቺ የምትወዳት ልጅ። አር ኖ ማን ፋጡማ ምን ፋጡማ ምን ማን ፋጡማ ምን ወሬውን እኮ የጀመርከው አንተ ነህ። አርኖ ማን ሱሱ ነው መሰለኝ። ሱስ የለብህም ከድር። ግን ምንም ዝም ብል ጭራሽ ነው የማነፋው። አቡ እናትን እና እናትን እና አባትን እፈጠርክ ጌታ እናመሰግናለን፣ እናመሰግናለን። ው እና ብሩክ ቀን ነው ዛሬ። ብሩክ የሆነ ቀን ነው ዛሬ ቀኑ። ብሩክ የሆነ ቀን ነው ዛሬ ቀን። በጣም ደስ የሚል ቀን በጣም እና አሜን ነው አሜን ነው ወይ? አሜን አሜን ብለናል፣ ተቀብለናል፣ ተባርከናል። አንተም ተባርክ ተባርክ። ወገን ኢንስታግራም ላይ ፎሎ ማትሩስ ነገርስ ምንድን ነው? ነገርስ ምንድን ነው? ምን አስባችሁ ነው? ነሽ ከላይ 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 ከድር፣ አንተ ነህ ከጠረጴዛው ላይ ብር ያነሳው ጥግ ላይ? አዎ 200 ብር ከ45 ሳንቲም። አዎ ዝርዝርም አለ አይደል አብሮት? አዎ አይ አላየሁም። እና እንዴት አወቅ? አርኖ ማን ምናልባት የሆነ ሱፐርናቹራል ፓወር አለኝ እንዴ? ሌብነት ስንት አመት እንደሚያስቀጣ ታውቃለህ ከድር? አዎ አውቃለሁ። ስንት ነው አርኖ ማን ስንት ነው? እሺ አሁን ልወጣ ነው። እንድገዛልህ የምፈልገው ነገር አለ? አይ አልፈልግም። እኔ 200 ብር ከ45 ሳንቲም አለኝ። ሰላም የኑሮው ውድነቱ እያስባለን ነው አሉ አንዳንድ ያላነጋገርኳቸው ወገኖቼ። መንግስትም የኑሮ ውድነቱን ለማረጋጋት እጅ ካጠረው መንሱር ጀማልና ላይፍ ኦፍ አቤል በየቀኑ ከሚያሳዩት የቅንጡ የአንጀባና የእጀባ ህይወት ቀንሰው አንዳንድ ድጎማዎች ቢያደርጉ ብለዋል። በተጨማሪም ለሁለቱም ሙዚቃ ጋብዝልን ብለውኛል። እንደሚከተለው አጠናቅሬዋለሁ። አሁን የእኛ ኗኗር አኗኗር ነው ወይ ቬትና ኮብራ አንድ ቀንሳ ላይ ብለዋል። አንተ ደነስ ዛሬም ትገለፍጣለህ አይደል? ተነስ ነው ተነስ ተነስ። ከዳግማዊትና ከመቅደስ መሀል ሂድና ተቀመጥ። ቶሎ በይ ተነስ። ሰምተኛል አይደል? ኢዲየት ተነስ እኮ ነው የምልህ። ተነስ እኮ ነው የምልህ። አንተ ተነስ። ዋ ነግር ያለው ሰላም ጤና ይስጥልኝ። ቤንጃሚን ሾክ ቤንጃሚን ሾክ ከኔው ቤንጃሚን ጋር ይኸው በፍቅር በሰላም ደግመን ተገናኘን። እንኳን አደረሳችሁ፣ እንኳንም ደረሳችሁ። ሄሎ ሄሎ፣ ቲቪ ክፈቱ፣ ቲቪ ፋና ላይ እስኪ አድርጉት፣ ፋና ላይ ምንም የለም። ኢቲቪ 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 ዋን ኢቲቪ ቱ ምንም የለም። አሎ ነገር አሎ ላይ ባደለ እና ተሰባሰባችሁ
ሰላም ነው? አይደል ነው? እሺ ደሞ አክስናት እንግዲህ አክስናት። ኦኬ። እሺ ሰላም ነው? እይ ወንድሜ ነው ወንድሜ ነው ወንድሜ ነው ወንድሜ ወንድሜ ነው? አዎ አዎ አዎ። እሺ ሰላም ነው? ኦኬ። እሄው ለላኛው ወንድሜ መጣዩ? ምን ወንድሜ? ምን? እንት ሰላም ነው? ሰላም ነው? እንዴት ነው? እሺ። እሄው እቺ ደሞ ባንግላዴሽ የምትኖር እህተናል። ሰላም ነው? እሄው መጣ ልጅ ልጅ መጣዩ? የኔ ውድ አይዞሽ፣ አለን አለን አለን። ታኝ ታኝ። አይዞሽ አይዞሽ፣ አለን እኛ አለን። ዘይት ዘይት ነው ዘይት ወጣ ነው አጥተው ፈጥን ወጣ ነው ወጣ የኔ ወዴኒ እንዲህ ዝም ይላል አንተ ዝም በል ነው ነው ጣን ነው ወጣ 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 አንተ ነው በል አቱ ወጣ ነው ወጣ ወጣ አዛጋ ኩች በላ ወይኔ አኮረፈች እንዴ እንዴ በላንዴ ዴ ዴ በላንዴ ዴ ዴ በላንዴ ዴ